የሰኔ 16 ስድስቱ የቦምብ ጥቃት ዋና አቀናባሪዎች የታሉ በጫሊ በላይነ የሃዴ ጉባኤ ከመካሄዱ ሁለት ቀናት ቀደም ብሎ የፌዴራል ጠቅላይ አቃቤ ህግ በመንግስት መገናኛ ብዙሃን ብቅ ብለው መስራቤታቸው ቤታቸው የሰኔ 16 የቦምብ ጥቃትን በመሩ ባቀነባበሩና የፋይናንስ ድጋፍ ባደረጉ ግለሰቦች ላይ ሲያካሄድ የቆየውን ምርመራ ማጠናቀቁን ገለጹ አያይዘውም በሚቀጥለው ሳምንት ውጤቱን ለህዝብ ይፋ እንደሚያደርጉ ቃል ገቡ ይሄው የተባለው ሳምንት ዛሬ ተጠናቀቀ ጠቅላይ አቃቤ ሕግ ግን የገባውን ቃል ማክበር እንዳልቻለ እያስተዋልን ነው መጀመሪያውኑ የወንጀል ምርመራው ከተጠናቀቀ ውጤቱን ወዲያውኑ ለህዝብ መንገር እየተቻለ ሳምንት ጠብቁ የሚል ልብ ሰቀላ ውስጥ የተገባበት ምክንያቱ ግልጽ አይደለም ምናልባት ዋና አቃቤ ያቃቤጉ ለሕዝብ ቃል መግባታቸውን ዘንግተውት ይሆን ወይንስ ቀድሞውኑ ሆኑ ከኢህአዴግ ጉባኤ ጋር ተያይዞ ያንዳንዶችን አፍ ለማዘጋት የተዘጋጀ የፖለቲካ ቁማር ይሆን ያም ሆነ ይህ ኤፍቢአይ ጭምር የተሳተፈበት የምርመራ ውጤት ሕዝብ ማወቅ ይፈልጋል ከወንጀል ድርጊቱ ፊትና ጀርባ የነበሩ አካላትና ግለሰቦችን ማወቅ ይሻል መንግሥት ምርመራውን ከጨረሰም በኋላ የተባሉትን ወንጀለኞች ለምን ለፍርድ ሊያቀርብ እንዳልቻለ እንዲሁ ሕዝብ ማወቅ ይፈልጋል እናም በየሰበብ አስባቡ ጊዜ መግደል ለማንም የሚጠቅም አይደለም እርግጥ ነው ጠቅላይ አቃቤ ሕግ ወር አጋማሽ ከዚሁ የቦምብ ጥቃት ጋር ተያይዞ በአምስት ግለሰቦች ላይ ክስ መመስረቱ ይታወሳል በዚህ ክስ ላይ እንደተመለከተው ተጠርጣሪዎቹ ወንጀሉን ለመሥራት ያነሳሳቸው በዶክተር አብይ የሚመራ መንግስት መኖር የለበትም መንግስት መመራት ያለበት በኦነግ ነው የሚል ዓላማ ይዘው ነው ማለቱ ተዘግቧል ይህም ሆኖ ተከሳሾቹ ወንጀሉን ሲፈጽሙ የተያዙ እንጂ ከወንጀሉ ጀርባ የነበሩ ዋና እንቀሳቃሾች አልነበሩም የመረጃና ደህንነት ኃላፊው ጄኔራል አደም በአንድ ወቅት ከጥቃቱ ጋር በተያያዘ የተረጋገጠ መረጃ ያለን ማስተርማይንዱ ማን ነው የሚለው ጊዜ ይጠይቃል ብለው ነበር እነሆ ጠቅላይ አቃቤ ሕግ ማስተር ማይንዱን ሊነግረን የሰጠን ቀጠሮ እያለፈ ነው ይሰማሃል ጠቅላይ አቃቤ ሕግ! አበቃው